ጉግል አድሴንስ ፒን ላላከላችሁ ሰዎች ለእናንተ ይህ ቪዲዮ ለእናንተ ነው ዛሬ ወደ ጉግል አድሴንሳችን እንገባለን በቀጥታ ሶ ከዛ ሞኔታይዝ ያገናኘንበት ኢሜል አካውንታችን ላይ እሱ ላይ ሎጊን አድርገን በጉግል አድሴንሳችን እንገባለን እኔ ሮቴት ወይም ዴስክቶፕ ሞድ ላይ አድርግና በስልኬ ላሳያችሁ እኔ ወደ ማስተካከለው ኢሜል አድሬስ ሎጊን አደርጋለሁ ወይም እሱን ክሊክ አደርጋለሁ ፕሮፋይሌን ነክቼ አላየም ደግሞ እዚህ ውስጥ ከሌለ ደግሞ አድ ሚሊዮን ክሊክ አድርጋችሁ ልክ እኔ አሁን በማድረግበት መልኩ አርት አድርጉታላችሁ ማለት ነው ሴታፕ ቬሪፊኬሽኑን እንደዚህ አድርገን አግሪን ለዋለን ሶ ቼክ ያደርግና እዚህ ጋር ያመጣልናል ማለት ነው ሪፍሬሽ እናደርገው ሶ ከዚህ ውስጥ ከሚመጡት ፕሮፋይሎች ውስጥ አድሴንሳችን ከዩቲዩባችን ጋር ያገናኘንበትን ኢሜል እሱን ራሱን ነው ክሊክ የምናደርገው ማለት ነው ሞኔታይዝ ያደረገልን ወይም አሁን ሳንቲማችን እየቆጠረ ያለበትን እሱን ኢሜል እሱን ሄደን ክሊክ እናደርጋለን ሶ በዚህ መልኩ ያስገባናል ከታች እንደምታዩት ቬሪፋይ የሚል አለ ከሱ ሁለት ሰረዟን እሱ ሰረዟን ነክተን ይሄን ነካለን ወደ ሄልፕ ይወስደናል ሶ ወደ ታች ዝቅ እንልና ምንድነው እናድርገው ፒን ትራብል ሹተር ይላል ወደ ታች ስክሮል ስክሮል አድርጋችሁ ፒን ትራብል ሹተር ይል ታገኛላችሁ ሶ እሱን ክሊክ እናደርጋለን ሶ ከዛም ስቴፖች ይመጡልናል እነዚህን ስቴፖችን መርጠለታለን ይሄ አሁን ሎጊን ያደረጋችሁበት ኢሜል ነው ወይ ይለናል እሱ ከሆነ አሁን እንለዋለን ካልሆነ ደግሞ እዚሁ ላይ ስሙን ያመጣልናል ስዊች አካውንት ሚሊዮን ክሊክ እናደርጋለን ኖ ብለን ሶ እኔ የመጀመሪያ ያመጣልኝ ሌላ ነው ስዊች አካውንት ለዋለው ሶ ኢሜል ያስመርጠኛል ሶ ያንን አድሴንስን ኢሜላችንን ክሊክ እናደርግለታለን ሶ ከዚህ ጋር አድሴንስ ፔመንት ነው ብለን ማለት ነው ኮንፈርም ዩር ኢሜል ይናናል የስ አዎ አሁን ነው ስለዚህ ከዚህ ውስጥ ደግሞ እንመርጣለታለን ሶ ኢሜላችንን ካረጋገጥን በኋላ ሁለተኛውን ስቴፕ የመጀመሪያው ላይ ክሊክ እናደርግና ከዛ ኮንቲኒው እንለዋለን ሶ አሁንም ይሄኛውን ኦፕሽን ደግሞ ወደታች ዝቅ እናደርጋለን ኔክስት እንላለን ሁለተኛው ክሊክ እናደርጋለን አሁን ኮንቲኒው እንለዋለን ሶ አሁን ምንድነው እናደርገው እዚ ላይ አፕሎድ የሚሆን ዶክመንት ያስፈልገናል ሌላ ደግሞ የአድሴንሳችን ፐብሊሸር አይዲ ያስፈልገናል ሁለቱን መጀመሪያ ማዘጋጀት አለብን ለምሳሌ አፕሎድ የሚሆን የመንጃ ፈቃድ ሊሆን ይችላል ፓስፖርት ሊሆን ይችላል እነሱን እናዘጋጃለን ሌላ ደግሞ ፐብሊሸር አይዲ ፐብሊሸር አይዲ እንዴት ኮፒ አድርገን ከአድሴንሳችን እንደምናመጣ አሳያችኋለሁ ማለት ነው ወደ አድሴንሳችን እንዴት እንደምናመጣ አሳያችኋለሁ ሶ ፐርሰናል አይደንቲፊኬሽን ይለናል እዚህ ጋር ሙሉ ስም ከነ አያት ወይም አፕሎድ የምናደርገውን አይነት የሚመስል ዶክመንት እናስገባለን ኮንታክት ኢሜል አድሬስ ኢሜል ከታች አለ እሱን የአድሴንሳችን ኢሜል አድሬስ ያገኛል ዩራር ሴንስ ፐብሊሸር አይዲ የሚለው ደግሞ ዩራር ሴንስ ፐብሊሸር አይዲ የሚለው ጋር ደግሞ ፐብሊሸር አይዲያችንን ኮፒ አድርገን እናመጣለን እሱን ላሳያችሁ ከታች ደግሞ ሳብሚት አናታችመንት ኢሜል አለ ሶ አድሴንስ ላይ እንገባለን ፐብሊሸር አይዲያችንን ለማምጣት ሶ አድሴንሳችን ላይ ሳይን ኢን ካደረግን በኋላ ወደ ሴቲንጋችን ሶስት ሰረዙን ነክተን እዛ አድሴንስ ላይ መሆን አለብን የተለያየ አካውንት ካለን ባይ ዲፎልት ሌላ ላይ ያመጣልን ስለሚችል በዛ አድሴንስ መሆናችንን ማረጋገጥ አለብን እዛ ጋር ፕሮፋይላችን ገብተን ስለዚህ እሱ መሆኑን ካረጋገጥን በኋላ ሶስት ሰረዙን ክሊክ እናደርጋለን ሶ ከታች አካውንት ሚለውን ሴቲንግ ከዛ አካውንት ኢንፎርሜሽን ክሊክ እናደርጋለን አካውንት setting account ከዛ account information so እዚህ ጋር publisher id ይላል እሱን select እናደርግና copy እናደርጋለን so አሁን ወደ ምንፈራ ፎርም ወደ ምንሞላበት ቦታ ሄደን paste እናደርጋለን ማለት ነው
አሁን ኮፒ ያደረግነውን ፔስት እናደርጋለን። ሶ ዶክመንታችንን ደግሞ አፕሎድ ሚለውን ክሊክ እናደርግና ቹዝ ፋይልስ እንለዋለን። ሶ ከዚህ ያዘጋጃችሁትን ፋይል ትመርጡለታላችሁ ማለት ነው። ፓስፖርት ከሆነ ፓስፖርት ጥሩ አድርጋችሁ ስካን አድርጉት። ስካን ያደርጋችሁት ያ ፋይልና ከላይ የሞላችሁት ስም ተመሳሳይ መሆን አለበት ማለት ነው፣ ቶሎ ቬሪፋይ እንዲያደርግልን። እንደዛ ከሆነ ምንም ያክል ሳይቆይ ወዳውኑ ቬሪፋይ አርጎልን አድሬስ ቬሪፊኬሽናችን በትክክል ይሆናል ማለት ነው። ሶ ይሄን ፐርሰናል አይዲንቲፊኬሽን በትክክል እንሞላዋለን ማለት ነው። ሶ እኔ እሱን አስገባለታለሁ መንጃ ፍቃድ። ከዛ በኋላ ቬሪፋይ በሚገባ ይሆናል ማለት ነው። ሶ እዚህ ጋር ሶ ካስገባን በኋላ ምንድነው የምናደርገው? ቹዝ ፋይል የሚለውን ነክተን እናስገባለን። ከዛ መጨረሻ ላይ የምናደርገው ሰብሚት ነው። ሰብሚት እናደርገው እዚህ ጋር እንደምታዩት ዘ ፎርም ሃዝ ቢን ሰብሚትድ ቱ አድሴንስ ሳፖርት ይላል። ወደ አድሴንስ ሳፖርቱ ፎርሙ ተልኳል። ስለዚህ ፎርማችንን አይተው በፐብሊሸር አይዳችንን አድሴንሳችንን ቼክ ያደርጉና በኢሜይላችን እኔ ወዳውኑ ነው የደረሰኝ ከትንሽ ደቂቃዎች በኋላ ኮንግራቹሌሽን ዩር አድሬስ ቬሪፊኬሽን ወይም አድሬስ ቬሪፊኬሽናችሁ ቬሪፋይድ ሆኗል ብለው ይልኩልናል ማለት ነው። ከዛ በኋላ ፔመንታችን ሆልድ መሆኑ ቀርቶ መቁጠር ይጀምራል ማለት ነው። ሁሉም ያም ማለት አድሬስ ቬሪፊኬሽን ቬሪፋይ ይሆናል ማለት ነው። እነዚህ 6 ዲጂት ምናምን አያስፈልገንም ማለት ነው። ይሄም ይሆንበት ግን 3 ጊዜ በተከታታይ በየ21 ቀኑ ፒናችንን አልደረሰንም ሪሴንድ አልደረሰንም ሪሴንድ አልደረሰንም ሪሴንድ የሚለውን ክሊክ ስናደርግ ነው ማለት ነው ይሄ ሊሆን የሚችለው። ስለዚህ በዚህ መልኩ ማስተካከል እንችላለን። ቀጣዩ ደግሞ ከዚህ የሚቀጥለው ስቴፕ ማኔጅ ታክስ ኢንፎ ነው። ታክስ ኢንፎርሜሽናችንን እንዴት እንደምንሞላ ደግሞ ቀጣይ ቪዲዮ አሳያችኋለሁ። ሞኔታይዜሽን ያላያችሁ ካላችሁ ደግሞ እንዴት አድሴንሳችን እንደምናገናኝ ከዚህ አንድ ወደ ኋላ ያለውን ቪዲዮ ገብታችሁ ማየት ትችላላችሁ። ለነበረን ቆይታ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።